أتسير في تونا زوربي بتألا ما يجزي ركتو يالفين زارين بكتما وسهيد بأغرى موت أيين عندان دوم مقوم تسنو تكتلة أيير كن سالة عند بيتايو كوستو اندي أميلين قلسما أو دم در يلاكو بغيكم تول عند دانا سو مسغانا لكزابي ست በህይወቴ ፋሲካን ሳስብ አንድ ነገር ነው ማስተውሰው በልጁ የተሰጠኝ ድነት እንደ ዳነ ሰው ምስክርነት እንዲሆን አንዲት አጭር ግጥም አቀርብላችኋለሁ የግጥሜ ርዕስ ያዳነኝ እሱ ነው በብቸኝነቴ ወራት ማንም በሌለበት የጨለማ ኑሮ ስቃይ በበዛበት نبرن روي هزن لكسو يتفرق ابت اجيب هجاتنيا يسيت عمسرنيا جلوان يلبس كيدا بلوس مزنانيا يسو مساك امسالك يا ينولو كان فرمت الدين يوه ترقوم يمالك موت بچا يمتاين بجل ما يتتلو بأسادا جيب الزابي يسيت عمسر دبا مجيب هوني كسرون ترايو تاو مدنا መራመጄ ጫናመት ጎዳናይ ሁሉ ሞታሪ የእሳት ፍምወጥመት ልብሴ እድፍና ጭቃ መኝቴ አመድ ነበርኩ ተራማጅ በዛ በሞት መንገድ ነገር ግን ባንዶክት እንዲሆነ ስቀዬ በትቶ ህመሜ ጨምሮ በሞት ጫፍ ላይ ሳለሁ ዙሪያዬ ጨለመው በመጨረሻ እስትንፋስ ላይ ያለው የዳቢሎስ ግርፋት ሰውነቴን አቁስላ አበስብሶት أيني ما يتناك توت ودكي بالله بيت بزا بجيت هاوس أيتي مالاقا كرا يميا قابا يبران جلان جلايو كن جلان جلونا الكرا تلق بران هون زورين شفن جالا ما ينقفو السو تاك أمدا انديو يالو عنجو دوسينا كان كسلين سيداسي سا بساو ناتي تسامي بزا تكسفاس نفسي وزارا مستي تفاوسو አይኔ ደግሞ ሲበራ ድንዋየው የሰውነቴ ቁስል ተራ በተራ ዙሬን ስመለከት ጨለማዬ በርቶ በውብራን ተተክቶ ተነስቼ ቆምኩኝ ነፍሴ ተስፋ ሞልቶ የሞት ፍራቴ ወጥቶ ግን ማን ነው ያዳነኝ የማን እጅ ነው የለወጠኝ ብዬ መጠየቅ ጀመርኩ ያን ሁሉ አይ ስቃይ ረስቼው የደስታን እንባ ያነባው ካለሁበት ወጥቶ ያኔ በመንገድ ሲል ፊቱን ያዞረብኝ በጨለማዬ ጊዜ ረግጦ ያለፈኝ ዛሬ ግን በከተማው ሲሄድ በአግራ ሞት አየኝ አንዳን ዱም መቆም ተስኖ ተከተለ እየሄድኩኝ ሳለ አንድ ቤት አየው ከውስጡ እንደሚልን ቃል ሰማ አወደ ምድር የላከው በግግም ተወልዶ በሰው ፊት የተጠላው በሚያድናቸው እጅ የታረደው ስለኔ ተገርፎ ደምቶ ስጋው ከአጥንቱ ተላቆ ተለያይቶ እኔ ሊያድነኝ የኔን ዋጋ ከፈለ እኔ ሊያከብረኝ እሱ ተዋረደ ለካ ያዳነኝ እሱ ነው ጨለመኝ ያበራው ለካ ያዳነኝ እሱ ነው ሞቴ ላይ ህይወትን ያዘራው ወገኖቼ ስሙ ልንገራችሁ እኔን አይታችሁ የተገረማችሁ ማነው እንዴ ቀየራት ያላችሁ ይኸው ማንነቱ ላሳውቃችሁ እንዲህ ልዩ አድርጎ የፈጠረኝ ከሞት አውጥቶ በህይወት ጎዳና ያራመደኝ ጨለመኝ አንስቶ ብርሃንን ያሳየኝ እሱ ነው እሱ ነው የአብ ልጅ የሆነው ያዳነኝ የናዝሬቱ ጌታ ክርስቶስ ኢየሱስ ነው አሁንም እላለሁ ያዳነኝ እሱ ነው ስላዳመጣችሁኝ አመሰግናለሁ መልካም የትንሣኤ በዓል ይሁንላችሁ አኖይንቲንግ ቲቪ